سلام ديناتشو يا زنها غري تملكاتوچ بأمنت نني زاري يمگنيو اديس ابابا موزيام است نو ازي يا ايتوبيا يا توريست اسگومي بالامياچ ماهبر يازگاجاو اند يا فوتوگراف ادري ياله كتلايو يا غراچن كفلوچ يتوطاطو فوتوگرافوچ ازي بوتا لا يگنيالو يا ماهبرو ابالات ناتچو انگري نني فوتوگرافوچ ياناسوت كماهبرو ابالات گار قويتا يادرگن فوتوگرافوچن ايتملكتن ابرن انقويالن ابراچو نتقويو گابزاچوال نو سمي هنا وصغير بلد يا إثيوبيا تورست أسقومي بارا موش مهبر وانا صاحبين بمويا دكمو يا تورست أسقومي بارا موش قال لفت أسرع مست بلاسيرس زي سرعة لنا بس قومينت آه يا مهبر أتشسكي وانا على ما من دونه ما جيت مسرته مهبر أتشين مسرته ويا زاري صوص تامت سني أسرع ولا تكان ولا تشسر ولا تامت مبرتنا وانا نت وانا على ما ينبرو من دونه كتباله يزي مويا تنيا يا تورست أسقومي بارا موشون مبتنا تكم ماسك بير بلوي تنسا مهاجرنا كذا كتلو إثيوبيان مستواك بتجعله متن زي بمواجهة نيوان يا مكلا ما نيوم عينت مبتنا قدي تويس نورو يعني أنت ما كراكر يوم جينا نيا مدرك هونو ما جيني مت لين يعني شو كلا يلا موش جالس بوانا نكين مبتنا تكم ماسك بير سنت على تالا تشارلي بهون سات إنه سبيسيفيكلي كير كون جولات متوسط من تابعلا تال زي مش كولات متوسط بلا بدش يعيش እዚያ አዲስ አበባ ውስጥ የሚገኙ አስጎብኚዎች ብቻ ናቸው ወይስ ኢትዮጵያ ውስጥ ያሉ? አዎ ስማችን እንደሚያመለክተው የኢትዮጵያ ቱሪስት አስጎብኚ ባለሙያዎች ማህበር ነው ማለት ነው። ስለዚህ በተለያየ አቅጣጫ አራቱን ኮርነር ላይ ያሉ አስጎብኚዎች የኛ አባላት ናቸው። ከሰሜን ከምዕራብ ከምስራቅ ከደቡብ በዋናነት ግን አዲስ አበባ ላይ ቤዝ ያደረጉ አዲስ አበባ ላይ መሰረት ያደረጉ አስጎብኚዎች ናቸው የኛ አባላት። ነገር ግን ለሁሉም ክፍት ነው። ያው እንደ ክፍት ነው ሲባል የራሱ የሆነ መስፈርቶች አሉ አባላት ለመሆን አትሊስት بحالنا توريزم كوي بيا بفتو بحالنا توريزم بعون دمو يا توريزم مينستر يمي ساتو مدينة يوكنا عند راس بيومي من من موالا تلبة يوم سون عند مسبتي وسدان إيه لو قلت يعني يا راس هتشين وزي براس بيومي على معنات تمرتي وسدان يمي مع مدينة مسبت على سلازي سون كم موالا يعني على معنات كلا سلازي إيه يعني موالا بيتم يوم كورونا اللي يتوبي بعد معنات كورونا يعني على معنات كلا عند ما هبر انجري كتم سرت هتشو سوستا متونات شوال بس سوستا متوست እንደዚህ ለፍሬ በቃ ምንም የሚታየ ነገር ሰርታችኋል? አዎ እንደ ማህበር ስንቋቋም እንደ አላማ ለባለሙያው ጥቅም እና መብት ለመቆም ነው አይደል? ግን በቁጭት የተነሳ ማህበር ምንድነው ከተባለ ያስጎብኚ ባለሙያው ብዙ ኔጌቲቭ ኮኖቴሽኖች የነበሩት በአሉታዊ ስሞች የሚጠራ ብዙ ጊዜ በማህበረሰቡ ወይ አዋካቢ ነው ገንዘብ ይሰርቃል እንዲያደርጋል ፈረንጅ አታላይ ነው ምናምን የሚባሉ ስሞችን ተሸክሞ የነበረ ስም ነው ቤቱ ያስጎብኚ ባለሙያ የሚባለው እና እንደ ባለ እንደ ሙያ ብዙ ማህበረሰቡ ላይ የመሰረጹ ነገር በጣም ትንሽ ነው የነበረው ስለዚህ አሃ ይሄ እኮ ብቻ አይደለም እኛ እኮ ፕሮፌሽናል ነው ይሄ ነገር ስለዚህ ፕሮፌሽናል በማህበረሰቡ እናስረጸው ብለን በቁጭት የተነሳን ነው ከዛ ከተነሳን በኋላ መጀመሪያ ማድረግ ያለብን ምንድነው ቁጭቱን መወጣት ነው በማህበረሰቡ ዘንድ ይሄ ባለሙያ የሆነት ባለሙያ ነው እንዲባል ማድረግ ማለት ነው ስለዚህ ስነልኮች መስራት ስነልክ ነው ሳይንስ ስታንዳርድ ማውጣት ሁሉም ባለሙያ አንድ ቦታ ለምሳሌ እኔ እናንቺ ላሊበላ ላይ ብንሄድ ላሊበላ በአንድ ቋንቋ መናገር አንችልም ግን የተሰራበትን ነገር በአንድ መልክ ማሳየት ግን እንችላለን ስለዚህ ስታንዳርድ መስራት ለምሳሌ ላሊበላ የተሰራው የዛሬ 100 ዓመት ነው ከተባለ ሁላችንም ያንን ማውራት እኔ ሰባት አንቺ ስለተኝ ያን እንዳናወራ ማለት ነው ስለንድክ መስራት ሳ ያን ለማድረግ የተለያዩ ስልጣናዎችን አካሄደናል እነዚያ ስልጣናዎች በተለያዩ ኢትዮጵያ ውስጥ ለምሳሌ ስለ አርኪኦሎጂ ስለ አንትሮፖሎጂ ስለ ፓሊዮንቶሎጂ ስለ ለምሳሌ ስለ ሀገራችን የቀን አቆጣጣዎች ስናስብ እዛ ዘርፍ ላይ ያሉ ደረጃቸው ከፍ ያሉ ባለሙያዎችን መርጠን ከዛ ከነዛ ሰዎች ከፍ ብንል የት እንደርሳል የትም ኢትዮጵያ ይሆነ በዛ ልክ ከዛ ከፍ ማለት አንችልም በሚደረጃ የመጨረሻውን የሰነልኮች ለኛ ባለሙያዎች ስልጣን እንዲሰጡ ማድረግ ከዛ በተረፈ ደግሞ በተለያዩ መድረኮች ላይ መሳተፍ ለምሳሌ ፖሊሲዎች ሲረቀቁ የትምህርት ካሪኩለሞች ሲወጡ እዛ ቦታ ላይ መሳተፍና የኛ ሲግኒፊካንስ ማውጣት ደረጃዎች ከፍ እንዲሉ ማድረግ ሙያው እንዲከበር ማድረግ ብዙ ስግናዎችን ሰጥተናል ከዛ በተረፈ ይሄንን አውደር ኢማዘጋጅ ታውደር ኢማዘጋጅ አንድ ቱሪስት አስጎብኚ ባለሙያ
ከዚህ ከፈተማው ወጣው ሲወጣ አንድን ሰው ለማስተማር ብቻ አይደለም ኢትዮጵያን የማይበት የራሱ መነጽር አለው ብለን ወደዛ ተፈካምና ሶ ይሄንን ብናወጣ ሲግኒፊካንስ ይጎላል ብለ ይሄንን ፎቶ አውጥተን ያዘጋጀን የዛሬ አመት ወደ ጥቅምት አካባቢ ነው ያዘጋጀን መጀመሪያ ጥቅምት አካባቢ ሶ የነበረው ፊድባክ በጣም ደስ ይላል ስለዚህ ከፎቶ አውጥተን ያዘጋጀን ግን ያልኩሽ ስልጣናዎች ፖሊሲ ላይ መሳተፍ ከዛ በተረፈ ደግሞ የዚህ የካሪኩለም ቀረጻዎች ላይ ሁሉ መሳተፍበት ይሄ ነው የሚባል ሙያዊ አስተዋጽኦች እያደረግን ያለነው ሰው መጥቶ በደንብ እየጎበኘው ነው ፎቶ አውጥተን አሁን በጣም ፎቶ አውጥተን የመጀመሪያውን ስናወ ቲሙ ምንድነው የመጀመሪያው ርዕስ ምንድን ነበር ኢትዮጵያን በቱሪስት አስጎብኚዎች እይታ የሚል ፕሮግራም ማለት ርዕስ ነው የሰጠነው ነበር ስለዚህ አስጎብኚው ኢትዮጵያን እንዴት ያያታል የሚል ነበርና የምናይበት መነጽር ይሄ ነው ብለን አሳየን በቁጥር ይሄ ነው ሲግኒፊካንትሊ በቁጥር 1 2 3 ባንድልም ግን በጣም ራፍ ቁጥር ከ10000 ሰው በላይ ጎብኝቶት ነበር የመጀመሪያው የቆየውም ለአምስት ቀን ነበር እንደዚህ ግራንድ ኦፕኒንግ እና እንደዚህ ክሎዚንግ ነበረው ከዛ ያንን መርገም ፈልግ በየአመቱ ይካሄዳል የሚል መስላለ አሁንም እንደዚሁ ስንከፍተው ኢትዮጵያን በቱሪስት አስጎብኚዎቿ እይታ ኢትዮጵያን ለትውልድ የሚል ርዕስ ሰጠነው ረጅም ጊዜ በአስጎብኝነት እንደሰራህ ነግረኛልና እንደው የስራ ልምድህ ምን ይመስላል የትኛው ያገራችን ክፍል ላይ ሄደሃል ያልሄድክበትም ካለ እንደው መሄድ የምትፈልግበት አዎ ረጅም ነው የስራ ጊዜ ወደ 18 አመት ስራው ላይ ቆይቻለሁ በተለያዩ ኮርነሮች ላይ ሰርቻለሁ ከሰሜን ደቡብ ምዕራብ ምስራቅ በጣም የሚገርመው ነገር ያየርኩበት ቦታ አለ የሚገርመው ነገር ማለት ነው በ18 ዓመት የሥራ ሂደት ውስጥ ያየርኩበት ቦታ አለ ያየርኩበት ቦታ የት ነው ከተባለ አሶሳ ይሄ የግራንድ ሬኔሳንስ ዳም ነው የአዲሱ ግድባችን አይርኩ እና እዛ መሄድ ፈልጋለሁ ያየርኩበት አስጎብኝው ነው ያየርኩበት ቦታ አለ ማለት እና መሄድ ፈልጋለሁ አይ ቲንክ ይሆናል ብዬ አስባለሁ ነገር ግን የምትቆጥሪው የእድሜ ዘመን አይደለም የሚሰራው ፕሮግራም እንዳጋጣሚ ያንቺ እንግዶች የሚፈልጉት ነገር ጋር ማች የሚያደርግ ነገር ነውና ሶ ከዛ አንግል ነው ዛይርኩት በጣም ኢትዮጵያ በጣም ደስ የሚሉ ቦታዎች አሏት አንድ የምሰራበት ድርጅት ሞቶ ይላል እቺ የተሰጠችን ሀገር ጎብኙ ይላል visit the gifted land ነው ይላል በጣም እውነት ነው gifted ነች እና የትኛውን ኮርነር ላይ ብትሄጂ አንድም ቀን ወይም አንድም ቦታ ላይ ሄደሽ ኢትዮጵያ ኦፈር በመታደርጋቸው ቦታዎች ዲሳፖይንት ደትኝ ሁሉ ነገር ያስደስታል እና እኔ አንዱም ይህ ውስጥ ይሄ ነገር እንጂ በዚህ ፍቀየለት የምለው ቦታ የለኝም በየርኩቱ ጊዜ ደስተኛ ብኝ የሚመጣበት በደጋግሜ በየርኩቱ ጊዜ አዲስ የሆነ ቦታ ነው እና ወደ ፎቶዎቹ እንመለስ እስኪ ፎቶዎቹ ይሸጣሉ አይደል ሚሸጡ ሚሸጡናቸው እንደውም አሁን እነዚህኞቹ ዛሬ ሶስተኛ ቀናችን ነው በሶስተኛ ቀን ኦልሞስት የተወሰነው ፎቶ ተሽጦ አልቋል ነገር ግን ፎቶ መናስረከበው የመዚያችን ቀን ነው እስከዛ ድረስ ዲስፕሌይ ይሆናሉ ሪፕሪንት አይደረግም ኤክስክሉሲቭ ነው እናደርገው ሰው ሪፕሪንት እንደገላቸው እዚህ ፕሪንት ያደረጉት ቀጥታን ሸጣለን የሚወስዱት ግን ሆነ ነው የሚገኘው ገንዘብ ደግሞ ለማህበሩ የሚገኘው ገንዘብ ደግሞ አሁን አላማው ምንድነው የዚህ የፎቶግራፊ አላማ አንደኛው አላማው ኢትዮጵያ ማስተዋወቅ ነው ሁለተኛው አላማው ደግሞ የመገናኛ መድረክ ሆኖ ማገልገል ነው ለዚህ ለቱሪዝም ዘርፉ ሶስተኛው ነገር ደግሞ የዚህ ቀደም እንዳልኩት የዚህ የአገር ውስጥ ጎብኚውን ፍላጎት መጫር እና ወጥነሽ ደግሞ ያለውን ደግሞ መጫመር ነው ከዛ ግን ፕላስ አድርገን ደግሞ ይህ ማህበር ፋይናንሻል ድጋፍ ያስፈልጋል ገንዘብ ያስፈልጋል ስለዚህ እነዚህ አስጎብኚ ባለሙያዎች አባላት ፎቶአቸውን በነጻ አውጥተዋል ማህበሩ ደግሞ ፍሬም ለማድረግ ፕሪንት ለማድረግ ያን ወጪ አውጥቷል ከዛ እነዛን ወጪዎች አንድ ላይ ያደረገ በጣም ትንሽ እንደውም በብሬክ ኢቭን ዋጋ አቀርበናቸዋል ያ ለምንድነው ከተባለ ማህበሩን በፋይናንስ ለመደገፍ ነው ስለዚህ ማህበሩ የገቢ ምንጭ የሚያገኝበት አንዱ መድረክ ነው ማለት ነው ስለዚህ ካላማዎቹ አንዱ የገቢ ምንጭ ፈጠረ እዚህ አንተ ያነሳው ፎቶግራፍ አለ የሚገርመው ነገር ያው የዛሬ አመት አምስት ፎቶ አቀርበይ ነበር እና እንዳጋጣሚ ከአምስቱ ፎቶዎች ውስጥ የቀረው ፎቶ አንዱ በዚያኛው አመት ለይታቀርቧል ሌሎቹ ተሽጠዋል እና እንዳጋጣሚ ባለፈው አመት ማለት ስለዚህ ምንም አሁን ባሁን አመት አላቀረብኩም ግን ከባለፈው አመት የቀረበው እንደዚህ ይቀርባል ይሄኛው የባሌ ፈረሰኞቹ እሱ የኔ ፎቶ ነው ነኔ መስል ነበር የባሌ ቆይታከ ባሌን በጣም አንድ በጣም ምንድነው እናት ልጅ ወልዳ ይላሉ
ሁሉንም ልጆቿን ትወዳለች። ነገር ግን እንድትጣጣ ከጣስ እንደሚበላለት ሁሉ ካንዱ አንዱን ፌቨር ታደርጋለች ይባላል። ኢትዮጵያ ውስጥ ላሊበላን አይቶ ሁሉ ጊዜ ወይ የኔ አንደኛ ይሄ ነው የማይረሳው አለ ብዬ አላስብም። ከእምነት ከፖለቲካ ከዘር ከዚህ ሁሉ ነፃ ሆኖ ለሚያስብ ሰው ላሊበላ ላሊበላ ነው። በቃ ስለ አርክቴክቸር ስታስቢ ስለ እምነት ፌዝ ይሄ ክርስቲያን እስልምና ትተሽ ስታስቢ በቃ አንድ ሰው እንደ ሰው በቃ ምን አይነት ተአምር ሆኖ የሚታይበት ቦታ ነው። ሶ ላሊበላ እንደ ላሊበላ ኤክሰፕሽናል አስቀምጪ ኢትዮጵያ ውስጥ ካሉ ቦታዎች በጣም ሞዶ ቦታ አንዱ ባሌ ነው። በተለይ ሰነቴ የሰነቴ ፕላቶ የሚባለው ቦታ እጅግ የሰነቴ አምባ ይባላል። በጣም ሰፊ አምባ ነው። ስትወጪበት ሌላ ዓለም ላይ ያለሽ እስኪመስል ድረስ በዓለም ድንቅየው እና ብርቅየው ደግሞ የቀይ ቀበሮ እንደ በቃ ሄደሽ ልታይበት የምትችይ በጣም እንደ አይ ዛሬ ሄጄ አላጣው የምትይበት ቦታ ነው። እና ይሄ እዛ ቦታ ላይ ነው ይሄ ፎቶ የተነሳው ሰነቴ ፕላቶ ላይ ነው። እነዚህ ሰዎች የዚህ አካባቢ ነዋሪዎች ናቸው። ብዙ ጊዜ እንደዚህ ትሬክ ይደረጋል እና በትሬኪንግ ላይ የሚደክሙ ሰዎች ይኖራሉ። ፈረንጆች አብረው ሲሄዱ ለነዛ አሲስት የሚያደርጉ ፈረስ የሚያቀርቡ ከዛ በተረፈ ደግሞ በፈረስ ይሄ የኢትዮጵያ ቀበሮ ቀይ ቀበሮ የሚባለው ወይ ኢትዮጵያን ውልፍ ይባላል። በጣም ሬረስት ካናይድ ነው ወርልድ እና እሱ አንዳንድ ጊዜ ኢንቨንተሪ ሲሰራ በፈረስ ይኬዳል ምናምን ለዛ ይቀርባል። እነዚህ ሰዎች ያለው ካላዎች ናቸው። ምን ያህል ብርዳማ እንደሆነ ማየት ትችያለሽ። ብርድ አለ፣ ሰዎች እዛ ቦታ ላይ ንፋሱ ድምፅ አለ ስታት ኤክስቴንት በጣም እና በጣም ብርዳማ ቦታ ነው። ያንን ያሳያል። ሰዎች እዛ ቦታ ላይ ተዝናንተ ሲሄዱ ያነሳ ፎቶ በጣም ወደዋሉ። አካባቢውንም ያስታውሰኛልና ደስ የሚል አስጎብኚ ባለሙያ ነኝ። ላለፉት 9 ዓመታት ቱሪስቶችን የማስጎብኘት አገልግሎት እየሰጠሁ እገኛለሁ። በኢትዮጵያ የቱሪስት አስጎብኚ ባለሙያዎች ማህበር ደግሞ ቫይስ ፕሬዚዳንት ነኝ። የዚህ ፎቶ ኤግዚቢሽን ደግሞ አዘጋጅ ኮሚቴ ነኝ። እሺ፣ ስንተኛ ቀኑ ነው ዛሬ ኤግዚቢሽኑ? ዛሬ 3ኛ ቀናችን። ሰው በደንብ እየመጣ ነው እያየ ነው። ምንድን ነው ፊድባኩ? ያው ሰው በደንብ ጠብቆ ላስት ይር አዘጋጅተን ነበር ይህንን ፎቶ ኤግዚቢሽን እና በየአመቱ እንዲካሄድ ሰዎች ፍላጎት አሳይተው ነበረ። ሶ ይህ ፎቶ ኤግዚቢሽን ከአላማውም አንጻር አዲስ ኢነርጂ መስጠት ነው። በተለይ ለሀገር ውስጥ ቱሪስቶች ይህንን ፎቶ ኤግዚቢሽን ለሚጎበኙት የተለያየ አንግል፣ የተለያየ ፐርስፔክቲቭ ያሉትን መስህቦች ከዚህ ፎቶግራፍ አይቶ ኢንስፓየርድ ነው ለትራቭሊንግ ራሱ እንዲያዘጋጅም ነው እና ብዙዎቹ ደስተኛ ናቸው ባዩት ነገር። አሁን ላይ የምታያቸው ፎቶዎች ስብጥር ናቸው። ከባህል፣ ከተፈጥሮ፣ ከአኗኗር፣ ከሁሉም ከእንስሳት፣ ከአዋፋት፣ ከላንድስኬፕ ጨምሮ ነው ያለው እና ጥሩ አቀባበል ተደርጎለታል በተመልካቾች። እሺ፣ ኢትዮጵያን በአስጎብኚው እይታ አይደለ ዋና አይዲያው ሀሳቡ ማለት ነው። እንደ ባለሙያ፣ እንደ አስጎብኚ ባለሙያ ኢትዮጵያን አንተ እንዴት ትገልጻታለህ? ያው ይሄ ርዕስ የተሰጠው አስጎብኚ እንደመሆናችን መጠን በኢትዮጵያ በሁሉም ኮርነር እንዞራለን እና ስንዞር የሆነች ታይም ፕሮፌሽናሊ በነገራችን ላይ እንግዳ እያለ ፎቶ ማንሳት አይፈቀድልን። ነገር ግን የሆነ አጋጣሚ ሲፈጠር እናነሳለን እና ያችን አጋጣሚ ተጠቅመን ፎቶዎች እናነሳለን፣ የራሳችን እይታ እንገልጻለን ማለት ነው። ሶ ኢትዮጵያን እንደ አስጎብኚ ለመግለጽ በጣም ከባድ ነው። ምክንያቱም ከሁሉም ኮንትራስት አቃታለሁ። ከተራራውም፣ ከሎላንድም፣ ከእንስሳትም፣ ከኢንዲጂነስ ትራይብም በጣም ስለማቃት በአንዱ ካራክተር ማድረግ ካራክተር አድርጎ ኢትዮጵያን መግለጽ በጣም ይከብዳል። ግን የማያልቅ እና የምትናፈቅ ላይክ እዚህ አዲስ አበባ ስንሆን ሁልጊዜ መውጣትን የምታስመኝ አይነት ሀገር ናት። አዲስ አበባንም እንወዳለን። ነገር ግን ከአዲስ አበባ ውጭ ያለው በጣም ሁልጊዜ ይናፍቀናል። የሌድክበት የሀገሪቱ ክፍል አለ እንደው ብሄድበት ብለህ የምትመኘው? በቱሪስት ዴስቲኔሽን አንጻር ሁሉም የሀገሪቱን የቱሪስት ዴስቲኔሽኖች አይቻለሁ፣ አስጎብኝቻለሁ። ነገር ግን ቴክኒካሊ ሙሉ የኢትዮጵያን ጂኦግራፊ ከበር አድርጌያለሁ ብዬ አላስብም።
በአብዛኛው ግን በእስራኤል ምክንያት ኢትዮጵያን አይቻለው ያስባሉ። ብዙ ቦታ ስለምትሄዱ እንግዲህ ስለ ቦታዎቹ መረጃ በደንብ ማሰባሰብ ማወቅ አለባችሁ። እነኚህ መረጃዎች እንዴት ነው የምታገኙት? ቀድማችሁ ነው የምትሄዱት ወይስ ሌላ ሌላ አማራጮች አሉ? ያው ከማስጎብኘት ታስክ ውስጥ በጣም ከባዱ ፓርት ይሄ ፕሪፓሬሽን የሚባለው ፓርት ነው። ለእያንዳንዱ ትሪፕ እንደ አዲስ መዘጋጀት ይኖርብናል። ለምሳሌ ሂስቶሪክ ሩት ምን ሄድ ካለ ወደ ሰሜን ኢትዮጵያ ምን ሄድ ከሆነ የምናቀው ነገር እንዳለ ሆኖ ፋክቶቹን እንዲሁም ደግሞ ናሬሽኖችን ሪቫይዝ ማድረግ ይጠበቅብናል ማለት ነው። ሶ ሁልጊዜም ከትሪፕ ከመውጣቴ በፊት አነባለሁ። እንዲሁም ደግሞ ጧት ስራ ከመውጣቴ በፊት የምሰራቸውን ወይም የሚጎበኛቸውን ቦታዎች ለምሳሌ ድራይቭ እናደርግ ከሆነ ከኪሎ ሜትር ከርቀት ጀምሮ የት እንደምንቆም፣ ምን አይነት ከተሞች ላይ እንደምናልፍ፣ ምን አይነት ዴስቲኔሽኖችን እንደምናይ ለራሴ ሪሄርስ አድርጌ ለእንግዶቼ አስረዳለሁ ማለት ነው። ሶ ሁልጊዜ ተዘጋጅተን ነው የምንሄደው ማለት ነው። ያ አንዱ የፕሮፌሽናል ቱር ጋይድ ኳሊቲም ስለሆነ ግዴታ ያስፈልጋል። እንደው የምትቸገሩት ነገር ይኖር ይሆን ከብዙ ነገር አንጻር ማለት ነው? አሁን ራሱ ካነሳሽው ከኢንፎርሜሽን አንጻር አንዳንዴ ከባድ ጥያቄዎች ትጠይቂያለሽ። ለምሳሌ ናሽናል ፓርክ ውስጥ ስትገቢ በጣም ኪዩሪዮሲቲ ያላቸው ቱሪስቶች አበባ ቆርጠው አመተው ወይም የሆነ ዛፍ ከርቀት ዛፍን አሁን ከርቀት አይደንቲፋይ ማድረግ ሊያክትሽ ይችላል እና ይጠይቁሻል። የዛኔ አስፈቅደሽም ቢሆን መጽሐፍሽን ሪፈር አድርገሽ ወይም ደግሞ ከኢንተርኔት ሪፈር አድርገሽ ትናገሪያለሽ። በዛ ሞመንት ላይ ክብደት አለው። ከዛ ውጭ ደግሞ ይሄ ኢሞሽናል የሆነ ነገር አለው። አንዳንድ ቱሪስት መርካቱን አለመርካቱን ከፊቱ ከገስቸሩ ላታቂ ትችያለሽ እና አንቺ በውስጥሽ ትንሽ አንዛይቲ ይፈጥርብሻል፣ ትጨናነቂያለሽ፣ ደስተኛ ነው አይደለም ምናምን የሚለውን ማለት ነው። ነገር ግን ሞር ዌስተርን እነዚህ ሞደርናይዝድ የምንላቸው ቱሪስቶች ያው ቅሬታ ካላቸው እዛው ፊት ለፊት ስለሚናገሩ እነሱ ያግዙሻል። ግን አንዳንድ ቱሪስቶች ስፔሻል ኬዝ ማይናገሩ አሉ። የዛኔ ኢሞሽናሊ ትጨነቂያለሽ። ያ ከዚህ ስራ ክብደት ውስጥ አንዱ ነው ብዬ አስባለሁ። ዛሬ እንግዲህ እዚህ የስዕል አውደ ርዕይ ላይ የቀረቡት ስራዎች እንግዲህ አብዛኛውን የኢትዮጵያ ክፍል ይወክላሉ ብለን እናስባለን። ያልገባ ወይ ደግሞ የሌለ ኤሪያ አለ? አዎ፣ የሌለ ኤሪያም አለ። ትንሽ ደግሞ ዶሚኔት ያደረገው ወደ ሳውዝ ኢትዮጵያ ወይም ደግሞ ትራይባል ኤሪያ ነው። ይህም የሚያመለክተው ምንድነው፣ ላለፉት 2-3 ዓመታት ሞር ወደ ኖርስ ወደ ዌስተርን ኢትዮጵያ ቱር እንዳልተካሄደ ነው። ሶ ሞር ኦፍ የተጓዝ ነው ወደ ሳውዝ ኢትዮጵያ ነው። ለዛ ነው ትራይባል ፎቶዎች ትንሽ ከሌላ በዛ ይላሉ። እንዲሁም የአዋፋት አሉ ዚስ ይር። ሶ ወደ ሳውዝ ስትሄጂ ያው በሪፍት ቫሊ አቋርጠሽ ነው የምትሄጂው። ሪፍት ቫሊ ደግሞ በጣም ሪች ነው በበርድ ላይፍ። ሶ ያልገቡ ብዙም ባይሆኑ የተወሰኑ ቦታዎች አሉ። እነዚህ ኦልሞስት 38 ፍሬሞች ናቸው እና ሁሉንም ቦታ በዚህ ማዳረስ በጣም ይከብዳል። ዲጂታልም አለ በእርግጥ ዲጂታል ላይ ሞር ሁሉንም ኤሪያ ከቨር አድርገናል ያስባል። ያንተ ስራ የትኛው ነው ካለ ያንተ ፎቶ? እንደነገርኩሽ ነው፣ እኔ ብዙ ጊዜ ከእንግዳ ጋር ስሆን ፎቶ የማንሳት እድሉ ካልተጋበዝኩ በስተቀር ፎቶ አላነሳም። ምናልባት እንግዶቼን አነሳለሁ እነሱ ከጠየቁኝና፣ እንዳጋጣሚ ሆኖ አንድ ፎቶ ፕሪንት ተደርጎልኛል። የዳሰነች ብሔር ሴት ነች። ዳሰነች ማለት ኦሞራቲ አካባቢ በኦሞ ወንዝ አቅራቢያ የሚገኝ ትራይብ ነው። ይህን ትመስላለች። ከቤቷ ፊት ለፊት ነው ያነሳዋት። ይሄ የእነሱ ቢዩቲፊኬሽን ከስተም ነው። ብሬድ ያደርጋሉ፣ ከቆዳ የተሰራ ልብስ ይለብሳሉ። እንዲሁም ከላይ ደግሞ በቅልና ዛጎልም አለው። ቅልና የአዋፋት ላባ ያለበት ዲኮር የተደረገ ካላባሽ በጭንቅላቷ ላይ አድርጋለች ማለት ነው። ይህን ፎቶ ሳነሳ አይ ቲንክ እዛ በጣም ኢንሆስፒታብል የሆነ ቦታ ነው። በጣም ፀሐይ ነው፣ ሞቃት ነው። ለዛ ነው ፊቷ ትንሽ ኮስተር ያለ ይመስላል፣ በጣም ፀሐይ ስለነበረ። ልክ ከዚህ ከአዲስ አበባ ቱሪስቶችን ይዛችሁ ስትሄዱ የምትሄዱበት ቦታዎች ላይ ሎካል አስጎብኚዎች ይኖራሉ። ከእነሱ ጋር ያላችሁ ግንኙነት ምንድን ነው? ምን ይመስላል? ያው ሁሉም ዴስቲኔሽኖች የራሳቸው የአካባቢ አስጎብኚ ያላቸው ወይም ሎካል ጋይድ የምንላቸው አሉ። እኛ ናሽናል ጋይድ ነን። በየትኛውም የኢትዮጵያ ክፍል ተዘዋውረን ማስጎብኘት እንችላለን። እውቀቱም ብቃቱም አለን።
ነገር ግን የአካባቢ አስኮሚ ደግሞ የራሱን የሆነ ጥቅም አለው በአንድ ቱር ላይ ማለት ነው። ለምሳሌ በትራይባል ኤሪያዎች ስትሄጂ እነዚህ አካባቢ አስኮሚ የሚባሉት ሎካል ቋንቋውን ይችላሉ። ሶ ከአካባቢው ማህበረሰብ ጋር የሚፈጠረው መስተጋብር ያቃልልሻል ማለት ነው። ያው as a tour guide አንቺ ሁሉንም ቋንቋ ማወቅ አይጠበቅብሽም ደግሞ በጣም ይከብዳል። ስለዚህ በየአካባቢው local guide መጠቀም ጥሩ ነው። ግንኙነታችንም ጥሩ ነው ብዬ አስባለሁ። ኤግዛምፕለሪ የሚሆኑ local guides አሉ። ለምሳሌ ጎንደር አካባቢ የጎንደር local guides በጣም best example ናቸው። በእውቀት በዲሲፕሊን በሁሉም በፐርሶናሊቲ ከሌሎቹ የተሻሉና እኛ አንዳንዴ እንደውም ከነሱ ወቀት እንወስዳለን ማለት ነው። ከኛ የተሻለ ፕሬዘንቴሽን ሲኖራቸው ሶ ጤናም የሆነ ግንኙነት ያለን ያው እንቅስቃሴ ገጠመኝ አይጠፋው ገጠመኝ አለክ የሥራ ገጠመኝ ብዙ ገጠመኝ ነው ያለውና ለማስተዋወስ የትኛውን ለመናገር ይከብዳል። ግን አንድ ጊዜ ማስተዋወሰው የዮና መጥቀስ ካለብኝ አላውቅም የአፍሪካ ሀገር አምባሳደር ይዤ ወደ ሳውዝ ኢትዮጵያ እየወጣሁ ነበርና ከፕሮቶኮል አንጻር የራሷን ድራይቨር ነው ይዘው ያጣችሁና ከዛ እኔ ጋይድ ሆኜ ማለት ነውና ብዙ ጊዜ ጋይድ ስትሆኚ ያው ድራይቨር አለ ድራይቨር የመንገዱ ነገር ቴክ ኤር አደርጋል ማለት ነውና ያ ሹፌር እንደጋጣሚ ከአዲስ አበባ ወጥቶ ብዙ ጊዜ አያውቅም እና አርጅተዋል ደግሞ እንደጋጣሚ ከዛ ቡታጅራ ምናምን አለፈን ብቻ አነዳዳቸው አልተመቸኝም ነበርና ከዛ እኔ ጋይዲንጉን ትቼ እሳቸውን ዳይሬክት ማድረግ ጀመርኩ ማለት ነው። አነዳዳቸው ትንሽ እንትላል ነበር እና እሳቸው ከሁለት ሰዓት በላይ ነድተው አያውቁ ሰው እጃቸው በጣም ደከመ አይናቸው እንትላል ከፋቸው መጣና በጣም አዲስ መኪና ነበር አስተዋውቃለሁ። አምባሳደሯ ከባለቤቷ ጋር ነበር ከኋላ የተቀመጠችው ከፊት ለፊት አህያ ላይክ ቅርብ ዲስታንስ በጣም ክሊር ሆኖ እየታየ እኔ ያዩት መስሎኝ ነበር አለገርኳቸው። ከዛ አያውን ማህል ለማህል የመጡት በዛ አዲስ መኪና እና ያ መቼም ማረሳው። ከዛም በኋላ ከዛ ፓራውል ቱ ወድ ኮም ብሎ ያንን አስገብተን ለገና ድራይቪንግ ጀምረ ከሌላ አይሱዙ መኪና ጋር ተጋጨና ከዛ በኋላ እኔ መኪናውን ተቀብዬ ገና ፍሬሽ ጋር ተቀበልኩ። አልባም እንጂ ይደብሻለሁ ሰው ያለ ማስታወሳለሁ ብዙ አይገጥመኝ ያለ ግን ላለ ትንሽ ጀብዱ ነበር።